ጥራስተልኝ እንደምን አላችሁ? ግጥም ነው ማቀርበው። ቅድም እንደተነገረው የራሴ አይደለም ይሄ ግጥም። ነፍሱን የማረውና የደበበ ሰይፉ ነው። ይህንን ግጥም ባለውበት የስደት ሀገር በተለያዩ መድረኮች ላይ አቀርብ ያለው 3-4 ቦታ ላይ ምክንያቱም እዚች አቁማዳ ውስጥ እዚህ ግጥም ውስጥ ስለሚወራው አቁማዳ ውስጥ እኔም አለሁ። አቁማዳውም ያወራው ስለ ጤፍ ነው። እዚህ አቁማዳ ውስጥ ጤፍ ብቻ አይደለም፣ ሰላም፣ ብልጽግና፣ ፍትህ፣ ዲሞክራሲ ፈልጉ ጤፉን ብቻ አትዩ ለማለት ነው። ወደ ግጥሙ ይላል። ያክሱም ጫፍ አቁማዳ ትግራይ ላከ ወሎ ጋ አበድረኝ ብሎ አንድ ቁና ጤፍ ወሎም አፈረና የለኝም ማለቱን ባህሉን መዝለፍ ቆሌውን መንቀፍ ላከ ወደ ሸዋ ምናልባት ቢሰጠው ለሰው እምተርፍ ሸዋም አፈረና የለኝም ማለቱን ወደ ሐረር ዞረ ሐረርም መልሶ ባሌን አተኮረ ባሌም ወደ አርሲ አርሲ ሲዳማን ሲዳማም ተክዞ ግን የለኝም ቢልስ ማን ያምነኛል ብሎ ወደ ጋሞ ላከ አቁማዳ ጠቅሎ ጋሞን ብርድ መታው ሐዘን ገባውና የራሱን ምንዳቤ የግል ስቅየቱን ችሎ በጥሞና በጋቢ ደብኖ የልቡን ጠባሳ ሲኖር እንደደና ዛሬ የወንድሙን የርዳኛ ቤቱታ መስማት አልቻለና አውቶና ውርዶ ላከ ወደ ከፋ እጅግ አስተዛዝኖ ካፍረት ያድነኛል ከረሃብ ያወጣኛል ሲል ባያሌው አምኖ ከፋ እንደደረሰው በድንገት አቁማዳው በነፍሱ አይታ ሐራራው ተሰማው የሥጋው ድንፋታ በብልሃት አዛጋ ቆይቶ ቆይቶ የተስፋ ጠል ቀዳ ስልክ ከሉባቦር አበድረኝ ብሎ እህል በአቁማዳ ጭምቱ ሉባቦር ይኖር የነበረ የቤቱን ጉዳጉድ በሞምኛ ሞኝ ገላው ቆዳ ውስጥ ወሽቆ ጠየቀ ወለጋን አፍሬቱን ደብቆ ኩራቱን ዘቅዝቆ ጌታ መጣ ብሎ ወደ እኔ ላከብኝ እያለ ወለጋ እጅጉን ተደሞ ሄደ ወደ ጎጃም ዛሬን ሁነኝ ብሎ ልማጸነው ቆሞ ጎጃም ምን ተሰምቶት ሰቀቀን ሐዘኑ ደረት እየመታ ቅኔ እያወረደ እንባ እያፈሰሰ ወግና ኩራቱን በየቦዳው መሃል እየነሰነሰ አባይን ተሻግሮ ከጎንደር ደረሰ ፋሲል ላይ ተነጥፎ ጎንደርም ሐዘን ላይ ነበረ ተቀምጦ ተድላ ልጁ ሞቶ ገናን ክንዱ ታጥፎ በዘመን ተድጦ ጎጃም መጣ ሲሉት የዝን የተመኘን ልቡን በታዘበ የኩራት ካባውን ልጥል ባንጓበበ የወንድሙ መምጣት ቅጩ መንስኤ መሆኑን ስረዳ ረሃብ አበሳ ጥንትም አልሆነኝም ከእንግዲህ በቃኛል ለይሉን ታልሳሳ ብሎ ከኤርትራ እህል ለመበደር በርትቶ ተነሳ የዘመዱ እጦት ነበርና ጦቱ በስቶ ሰቀቀኑ ኤርትራ ታመመ ደም ጎረፈ ካይኑ ወደ ትግራይ ዞረ መላክ ባገኝ ብሎ ካደራ ደብዳቤ ወደ ትግራይ ላከ መላ ባገኝ ብሎ ካደራ ደብዳቤ እባክህ ላክልኝ አንድ አቁማዳ እህል ልሞት ነው ተርቤ ትግራይ አስተውሎ አቁማዳው የራሱን መሆኑን ለይቶ ረሃብ ጣቸው የሁል ወንድሞቹ መሆኑን አካቶ ሐዘኑ አነቀው ትንፋሹ መረረው ትካሶዱ ገብቶ እኔና ወንድሞቼ አለ በለዘብታ ለራሱ እንዲያወራ የራሱን ስሞታ እኔና ወንድሞቼ ሁላችን ሁላችን ከባዶ አቁማዳ ነው የምዛቅ ፍቅራችን ይህ ነው አንድነታችን ይህ ነው ባህላችን ዘመን ማዛጋቱ በእያንደበታችን
ለኋላ ትውልዶች ተረት እንዳይመስል ይህ በካይሮሮ ይህ ተፍስብ እና ይህ ስቁ ያምሮ እንዳኖሮ ያሻኛል ይህንን አቁማዳ ከፍ ካለ ስፍራ መድቆ እንደ ባንዲራ ይህንን ተጋግሮ ከአክሱም ሐውልት ዘንድ ትግራይ ተጠግቶ አንደ እየጸለየ አንደ እየዘመረ ያለ መጠን ተክቶ ጫፉ ላይ ሰቀለው ያን አቁማዳ ውጥቶ